ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ለቁርስ በጣም ቆንጆና ጤናማ ያለ እንቁላልና ያለ ወተት በጣም ቆንጆ የሆነ ቂጣን በአትክልት ቆንጆ አድርጌ በመጥበሻ ጠብሼና ለቁርስ የማይጠፋውን በጣም ቆንጆ ፈጣን የካፕቺኖ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ፣ ወደ አሰራሩ እንሂድ። ቂጣውን እነዚህን አትክልቶች በመጠቀም ሰራለሁ። ከሽንኩርቱና ከትልቁ ከማያቃጥለው ቃሪያ ግማሽ ግማሽ በመጠቀም ድቅቅ አድርጌ ከተፈና ካሮቱን ደግሞ ፈቅፍቄ አዘጋጃቸዋለሁ። ካሮቱ ከቂጣው ጋር አብሮ እኩል እንዲበስል ፈቅፍቀን ነው መጠቀም ያለብን፣ ወይም ደግሞ ፈጭተንም ማስገብተን መስራትም እንችላለን። ሽንኩርቱንና ቃሪያዎቹን ድቅቅ አድርጌ ከተፈና ካሮቱን ደግሞ ፈቅፍቄ አዘጋጅቻቸዋለሁ። በማቡካበት ጉርጓዳ ሳህን ውስጥ 3 ኩባያ ዱቄት ነፍቼ አስገባለሁ። ዱቄቱን የሰፈርኩበት ኩባያ ግማሽ ኩባያ መለኪያ ነው። ዱቄቱን ነፍቼ አዘጋጅቻለሁ። 1 የሻይ ማንኪያ ጨው አስገባለሁ። 1 የሻይ ማንኪያ ቤኪንግ ፓውደር፣ 1 የሻይ ማንኪያ ደረቅ የተቀላቀለ ቅመም። የተቀላቀለው ቅመም የቂጣውን ጣዕም በጣም ቆንጆና ልዩ ነው የሚያደርገው። እነዚህን ቅመሞችን ካላገኛችሁ የመጥበሻ ቅጠልና የበሶ ብላ ቅጠል እና ጦስኝ አንድ ላይ ድቅቅ አድርጋችሁ ከትፋችሁ፣ ወይም ደግሞ ደረቁን ከሆነ እንደዚህ መጠቀም ይቻላል። እንደዛ አስገብታችሁ ስሰሩት በጣም ልዩ ነው የሚሆነው። ቀመሙ ጫውና ቤኪንግ ፓውደር ከዱቄቱ ጋር በደንብ እንዲዳረስ ከማብካታችን በፊት እንደዚህ ማዋሃድ አለብን። ከትፌና ፈቅፍቅ ያዘጋጀዋቸውና ትክልቶቹን ዱቄቱ ላይ አስገባና ቀጠን አድርጌ አቦካዋለሁ። ውሃው በጣም ያልቀዘቀዘ በጣምም ያልሞቀ ነው። ሊጡን ቀጠን አድርጌ አብኩቻለሁ። ወደ መጋገሩ ሄዳለሁ። በሞቀ መጥበሻ ላይ ዘይት አደርግና አብኩቼ ካዘጋጀሁት ሊጥ በጭልፋ እየቆነጠርኩ አደርጋለሁ። ዘይቱ የሚበዛ መስሎ ከተሰማችሁ ዘይቱ መቀነስም ይቻላል። እኔ ጥብስ ያለ ቂጣ እንዲሆን ስለፈለኩ ነው ዘይት ያደረኩት። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ።
እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ አምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቂጣውን በዚህ መልኩ አብስዬ ጨርሻለሁ። ለልጅ ላዋቂ በጣም ቆንጆና ጤናማ የቂጣ አሰራር ነው። ለቁርስ ለመክሰስ ምርጥ ነው። ሰርታችሁ ሞክሩት። ካፕቹኖን ሰራለሁ። ለካፕቹኖ ጎርጓዳ ሳህን አዘጋጅቻለሁ። ጎርጓዳ ሳህን ውስጥ አንድ ሾርባ ማንኪያ ስኳር አደርጋለሁ። ከሚበጠበጠው ቡና ወይም ነስካፌ አንድ ሾርባ ማንኪያና አንድ ሾርባ ማንኪያ የፈላ ውሃ አስገብቼ በማሽን በደንብ እያዋሃድኩ አቀላቅለዋለሁ ወደ ክሬምነት እስኪቀየር። የቡና ክሬሙን እናንተ ስትሰሩ በዛ አድርጋችሁ መስራት ከፈለጋችሁ መጠናቸውን ሁሉንም እኩል ነው የምታደርጉት። ለምሳሌ ግማሽ ኩባያ ቡና ማድረግ ከፈለጋችሁ ግማሽ ኩባያ ስኳርና ግማሽ ኩባያ የፈላ ውሃ ማለት ነው። እኔ ለሁለት ሰው ስለሰራው አንድ ሾርባ ማንኪያ ነስካፌ፣ አንድ ሾርባ ማንኪያ ስኳርና አንድ ሾርባ ማንኪያ የፈላ ውሃ በመጠቀም ነው የሰራሁት። ለሁለት ደቂቃ ነው ያዋሃድኩት። በጣም ቆንጆ የክሬም ቡና ነው የሆነው። በብርጭቆ ውስጥ ወይም ኩባያ ውስጥ ሞቅ ያለ ወተት አዘጋጅቻለሁ። ወተቱን አደርጋለሁ። ካዘጋጀሁት የቡና ክሬም አደርጋለሁ። ከላይ ወተት አደርግና አዋህዳቸዋለሁ። በጣም ቆንጆ የካፕቹኖ አሰራር ነው። ሰርታችሁ ሞክሩት። ለመስራትም ቀላል ነው። ቆንጆ ነው። ተወዱታላችሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ አምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እኛ ቂጣው ላይ ማር አድርገን የተመገብነው ባዶውንም ቢሆን በጣም ቆንጆ ነው። ልጆችም በጣም ወደውት ነው የተመገቡት። ለቁርስ ለመክሰስ በጣም ቆንጆ ነው። ሰርታችሁ ሞክሩት። ምርጥ ነው። ተወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።